የኢትዮጵያውያን የጋራ ምልክት የሆነው ታላቁ የህዳሴ ግድብ በበርካታ ፈተናዎች ውስጥ አልፎ አሁን ህልምን ወደ እውነት የቀየረ የድል ምዕራፍ ውስጥ ይገኛል። ኢትዮጵያውያን ለበርካታ ዓመታት በጉጉት ሲጠብቋቸው የነበሩት ከግድቡ ውሃ ሙሌት እስከ ሁለት ተርባይኖች ኤሌክትሪክ ኃይል ማመንጨት ድረስ ሁሉም ባለፉት 4 ዓመታት እውን መሆን ችሏል። የተገኘው ለውጥ በጣም ፈጣን ነው እና ሩቅ የሚመስለው የማመንጨት ሂደት ከዛም በኋላ በተሰሩት በጣም ጠንካራ ስራ አሁን የደረሰበት ደረጃ ላይ መድረስ ተችሏል ማለት ነው። አሁን የታላቁ ህዳሴ ግድብ የደረሰበት የግንባታ ምዕራፍ ላይ ለመድረስም በበርካታ ችግሮች ውስጥ አልፏል። በተለይም ከ2010 በፊት የነበረው ኤሌክትሮሜካኒካልና የሃይድሮሊክ ስቲል ስትራክቸር ስራዎች ብዙም ልምድ ባልነበረው ከአገር በቀል ኩባንያ እንዲመራ መደረጉ ለስራዎቹ መጓተት ብሎም ለሀገራዊ ኪሳራ ያደረገ ነበር። ሙያው ላይ የበቃ አቅም ተፈጥሮ ስላልተገባ በወቅቱ የተባለውን ታርጌት አቺቭ ማድረግ አልተቻለም እና እጅግ በጣም ዘግይቶች ተስተውለዋል። ከዛም በተጨማሪ ደግሞ እንደዚሁም ከጥራት ጋራም በተያያዘ ያው እነዚህ እቃዎች ሃይቴክ ናቸው እንደሚታወቁትና በቂ ልምድና አቅም ይፈልጋሉ። በዲዛይኑም በፍብረካም በተከላም እስከ ሙከራና ፍተሻ ድረስ በቂ ኃይል በቂ አቅም ካልተገነባ እንደዚህ አይነት ስራዎች ውስጥ መግባት ያው ያየነውን አይነት ዳሜጅ ወይም ኪሳራ ነው የሚያደርሰው እና ያው ይሄ አገሪቷን ያው ከፍተኛ ኪሳራ ውስጥ ከቷታል። በ2010 በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ወደ ስልጣን መምጣቱን ተከትሎ ታዲያም በፕሮጀክቱ የነበሩ ችግሮች በጥልቀት ተገምግመው የማሻሻያ እርምጃ ተወስዶ ወደ ስራ በመገባቱም ኃይል ለማመንጨት የሚያስችሉት የመጀመሪያና ሁለተኛ የውሃ ሙሌት መከናወን ችለዋል። ከ2018 በኋላ የፕሮጀክቱን ሁኔታ ያው መንግስት በጥልቀት በመገምገም ስር ነቀል የሆነ ውሳኔዎች ነው የተላለፈው። ይህም ምንድን ነው? በወቅቱ በሀገር ውስጥ ተቋራጭ ተይዘው የነበሩ ስራዎች ከእሱ ጋር የነበሩት ኮንትራት እንዲቋረጥ ተደርጎ ወደ ሙያው ያላቸው አቅሙ ባላቸው ኮምፒተንት በሆኑ ኩባንያዎች ስራው እንዲሰራ የማድረግ ስራ ነው የተደረገው። የውሃ ሙሌቱን ተከትሎም ከግድቡ የኤሌክትሪክ ኃይል ማመንጨት የሚያስችለው የኤሌክትሮሜካኒካልና የሃይድሮሊክ ስቲል ስትራክቸር ስራዎች ተከናውነው ባለፈው የካቲት ወር ዩኒት 10 በመባል በሚታወቀው አንድ ተርባይን አማካኝነትም የመጀመሪያውን ኃይል ማመንጨት በይፋ ተጀምሯል። የዩኒት 10 የኃይል ማመንጨት ስራው እንዲህ ከፌብሩዋሪ 20 ጀምሮ ነው እስካሁን ሲሰራ የነበረው እና በአጠቃላይ ከ540 ጊጋዋት ሰዓት በላይ አመንጭቷል እስካሁን ዩኒት 10። ከዚህ የመጀመሪያ ስኬት በኋላም ሁለተኛውን የኃይል ማመንጫ ወይም ዩኒት 9ን ወደ ስራ በማስገባት ኢትዮጵያውያን ከግድቡ የሚያገኙትን የኤሌክትሪክ ኃይል ለማሳደግ ያለ እረፍት ሲሰራ ቆይቷል። ይህም መሆኑ ሆኖ ሁለተኛው የኃይል ማመንጫ ተርባይን በስኬት ሊጠናቀቅ ችሏል። ዩኒት 9 አብዛኛው ያው የጄኔሬተር ስራዎች ተተክለው ሬዲ ሆነው ነበረ። ከሱ በኋላ ያሉት ባላንስ ቀሪ ስራዎችን በዚህ ጊዜ ውስጥ የማጠናቀቅ ስራ ነው የተሰራው። ከዛ የግንባታ ስራው ካለቀ በኋላ ወደ ፍተሻ እና ሙከራ ስራዎች ተገብቶ ነው አሁን ከኦገስት 6 ጀምሮ ሙሉ ለሙሉ ወደ ትራያል ኦፕሬሽን በሙሉ አቅሙ እየሰራ ነው። ራይት ነው እስከ 250 ሜጋዋት ጭኖ በሙከራ ኃይል ማመንጨት ስራ ላይ ይቻላል ያናው ይፈጸም።
ኃይል ማመንጨት ቤዚካሊ ትልቁ ፋክተር ምንድነው? ውሃው የሚንደረደርበት የከፍታ መጠን እንዲሁም የውሃው ፍሰት መጠን ይወስነዋል። የፓወሩ ከነዚህ ሁለቱ ፓራሜትሮች ጋራ ቀጥተኛ ቁርኝት አለ። ዋንስ ሙሉ ለሙሉ ግድቡ ከተጠናቀቀና እስከ 640 ሴንትራል ብሎኩ ወይም የመካከለኛው የግድቡ አካል የከፍታ መጠኑ 640 በሚደርስበት ጊዜ በሙሉ አቅም ማመንጨት ይጀምራሉ። እነዚህ 375 ሜጋዋት ድረስ ማመንጨት የሚችሉበት ደረጃ ላይ ይደርሳሉ ማለት ነው። አሁን ባለው ሁኔታ አሁን ባለው በተፈጠረለት የከፍታ መጠን ማለት ነው ያንዳንዳቸው እስከ 270 ሜጋዋት የማመንጨት አቅም ይኖራቸዋል ማለት ነው። በድምር እስከ 540 550 ሜጋዋት ድረስ ዩኒት 9 እና 10 ብቻ ማመንጨት ይችላሉ ማለት ነው አሁን በተፈጠረው የከፍታ ልዩነት። ይሄ ማለት ደግሞ የግልገል ግቤ 1 የተከዜ እና የአዋሽ መልካሳ ኃይል ማመንጫ ጣቢያዎች ተደምረው በሙሉ አቅማቸው ቢሰሩ ሊያመነጩት የሚችሉትን ያህል ኃይል ማለት ነው እያመነጨን ያለ ነው ማለት ነው በእነዚህ በሁለቱ ማሽኖች ብቻ ማለት ነው። ሲኬት ከጉባ ሰማይ ስር የሚገነባው ታላቁ የዳሴ ግድብ ላይ የሚሰሩ ሰራተኞችን ጨምሮ መንግስትና ህዝብ ሁሉም የየራሱን አሻራ ኑሯል። ይሄ ውጤት የሁሉም ኢትዮጵያዊ ውጤት ነው። ይሄንን ፕሮጀክት እዚህ ደረጃ ላይ እንዲደርስ እያንዳንዱ ዜጋ ከትንሽ ሰራተኛ ጀምሮ እስከ ባለሀብት ድረስ በሙያም በሞራል በገንዘብ በሁሉም ነገር ከፍተኛ ኮንትሪቢዩሽን እያደረጉ ነው እዚህ ደረጃ ላይ የደረሰው። በሀገር ውስጥም በውጭም ያሉ ኢትዮጵያውያን ከፍተኛ ርብርብ ነው በዲፕሎማሲውም እየተደረገ ያለውና ይሄ ውጤት አሁን የምናየው ውጤት የዚህ ሁሉ ድምር ውጤት ነው። የመንግስትም ከፍተኛ የሆነ ውሳኔ ነው እዚህ ደረጃ ላይ ይሄንን ፕሮጀክት እንዲደርስ ያደረገው እና ከ2018 እንደ አውሮፓውያን አቆጣጠር የተወሰደው የመንግስት ውሳኔ በጥልቀት ያለውን ችግር መርምሮ የተወሰደ ውሳኔ አሁን ለደረስንበት ውጤት አድርሶናል እና እሱ በጣም ትልቅ ክሬዲት ሊሰጠው የሚገባ ጉዳይ ነው እና በዚህ አጋጣሚ ሁሉም ኢትዮጵያውያን ፕሮጀክት እንደመሆኑ መጠን ሁላችሁም እንኳን ደስ አላችሁ ብዬ ለማለት ፈልጋለሁ። የውሃ ሙሌት ጎን ለጎንም ቀሪ ተርባይኖችን በየተራ በማጠናቀቅ ኃይል እንዲያመነጩ ለማስቻልም ስራዎች አሁንም ተጠናክረው ቀጥለዋል። እንግዲህ በየተራ ነው የሚገቡት። እንግዲህ እንደምናየው ያው የዩኒት 8 ስፓይራል ኬዝ የምንለው ዩኒት 8 ዩኒት 7 ዩኒት 6 በሌፍት እንደዚሁም በራይት በግራም ደግሞ ዩኒት 16 15 14 አሁን የስፓይራል ኬዝ ኢንስታሌሽን ላይ ነው ያሉት። ስለዚህ አሁን በዋናነት የውሃ መመገቢያውን ብረት ማስቀመጡ ስራ ሞሮሌስ እያለቀ ነው። በዩኒት 8 ላይ አሁን የፕሬዠር ቴስት አድርገን በቀጣይ በዊዝን 2 ዊክስ ታይም ለሲቪል ኮንትራክተሩ ኮንክሪት እንዲያለብሰው ይሰጣል ማለት ነው። እሱ በራሱ የሚወስደው ጊዜ አለ፣ አንድ 6 ወር አካባቢ ይፈልጋል። ከዛ በኋላ ላይ ደግሞ የኤሌክትሮሜካኒካል ስራዎች አሉ። እነሱ ደግሞ ቢያንስ አንድ 10 ወር በላይ ይፈልጋሉ። ያው እነዚህ ከተጠናቀቁ በኋላ ፕሮግረሱን እያየን ያው ለህብረተሰቡ ያለበትን ደረጃ አፕዴት እያደረግን ኃይል የሚመነጭበትን ጊዜ በወቅቱ አፕዴት እያደረግን እንሄዳለን ማለት ነው። አሁን የኢትዮጵያን የዘመናት ምኞት የነበረው የአባይን ወንዝ ወደ በረከት የመቀየር ህልም ተሳክቷል። ይህ ደግሞ ኢትዮጵያውያን ከተባበሩ የማያሳኩት ጉዳይ እንደሌለ የሚያረጋግጥ የህዝቦች የጋራ ሀውልት ሆኖ በታሪክ ሲዘከር ይኖራል።